በተለይ በአርብቶ አደር አካባቢ ላይ የሚስተዋሉ ከፍተኛ በሁሉም የልማት አመልካቾች እነዚህ አካባቢዎች ሲመዘኑ ወደኋላ የቀሩ አካባቢዎች ናቸው። እንግዲህ ወደኋላ መቅረት ሲባል በልማቱ ወይ በመንገዱ በውሃው ብቻ አይደለም፣ በአስተሳሰብ ጭምር በርካታ ችግሮች ያሉበት አካባቢ ነው። ስለዚህ በዚህ አካባቢ ላይ ያለውን የአርብቶ አደሩን ለረጅም ዘመናት የያዙት አስተሳሰቦችን በጋራ ለመመከት ይሄኛውን እሳቤ ሲጀምር ጂንካ መነሻ አድርጎ በእነዚህ በሁለቱ ዞኖች ስራውን የጀመረበት ሁኔታ ነበርና ከ2014 ወዲህ በተለይ በዚህ ባለፈው ዓመት በእኛ ዞን በማህበራዊ ኢኮኖሚያዊ በተለይ የሴቶችን ተጠቃሚነት ሊያረጋግጡ የሚችሉ በርካታ ስራዎች አሉ። እነዚህ ስራዎች በዞን ደረጃ አጠቃላይነቱን ከገመገሙ በኋላ ይህን ስራ ሊያስተባብር የሚችል ዞናዊ ኮሚቴ አዘጋጅተናል። ይሄ በዞኑ አስተዳዳሪ የበላይ ጠባቂነት አልፎም ደግሞ የሴቶችና ህጻናት መምሪያ በዋና አስፈጻሚነት እስከታች ተግባራቶች ይህን አደረጃጀት ፈጥረን አደረጃጀቱን መነሻ አድርገን ፕሮጀክቱ በሚንቀሳቀስባቸው ወይ ደግሞ የኃይለማርያምና ሮማን ፋውንዴሽን ሰፋ ያለ ስራዎች በሚሰራባቸው ሁለት ወረዳዎች እና በሁለት ከተማ አስተዳደሮች የሴቶችን ኢኮኖሚ ተጠቃሚነት ለማረጋገጥ የሚያስችሉ የተለያዩ ፕሮጀክቶችን እየሰሩ ስለነበረ እነዛን ስራዎች በኃላፊነት ከመምሪያው ጀምሮ በቀጥታ በዞን አስተዳዳሪም አስተባባሪነት እየተከታተለን ስራዎቹ ታች እየተፈጸሙ ያሉበት ሁኔታ እየተከታተለን የመጣንበት ነው። በምዕራቡንም ወደ 140 የሚሆኑ ጎጂ ልማድ ድርጊቶች ተለይቷል። ምናልባትም ከ70-80% በላይ ከፍ ባለ መልኩ ከስርዓተ ጾታ ጋር ተያያዥ የሆኑ ጉዳቶች የሚያስከትሉ ናቸው። እነዛ ጉዳቶች ደግሞ ሰፋ ባለ መልኩ ሴቶች ላይ ጉዳት የሚያደርሱ በመውሰድ ይቻላል። ለምሳሌ በአርብቶ አደሩ ማህበረሰብ ውስጥ አንዱ ትግል ያደረግንበት ለሴቷ ቤተሰብ የሚሰጠው ከፍተኛ ጥሎሽ፣ አንድ የወንዱ ቤተሰብ መስርቶ ለመኖር በአርብቶ አደሩ ከ40-80 ከብት ጥሎሽ የሚሰጥበት፣ አንዳንዴ ደግሞ ይሄኛውን ጥሎሽ መስጠት ብቻም ሳይሆን የድምፅ ያለ መሳሪያ ክላሽ ይሄኛውን ሰጥቶ የሚያደርግባቸው ሁኔታዎች ስላሉ ይሄ ሁሉ ንብረት ሰጥቶ ያገባው የወንዱ ቤተሰብ ሴቷን በዚህ ሀብት ገዝቼ ያመጣሁት ነው ብሎ መብቷ የሀብት መካፈል የምትችልበት የንብረት ባለቤት መሆን የምትችልበት እድሉ በብዙ መልኩ የሚያጠብበት ነው። በሌላ መልኩ ደግሞ እነዚህን ያህል ከብቶች አግኝቶ ሚስት ለማግባት የግድ እንግዲህ ከብቶቹ ኖሩ ይገባል፣ እነዚህ ሀብቶች ኖሩ ይገባል። ይህን ማድረግ ያልቻለ የአርብቶ አደር አካባቢ ወጣት ለዝርፊያ ለስርቆት የሚሰማራበትና በዛው ረገድ ህይወቱን የሚያጠባቸው ሁኔታዎች ስላሉ ከዛ ባለፈ ይሄ በአርብቶና በከፍል አርብቶ አደር አካባቢ አንዱ ችግራችን ለምሳሌ ከመሬት ባለቤትነት ጋርም ተያይዞ ሴቶች በዚህ ላይ ተሳትፎ እንዲኖራቸው አይደረግም። ችግሩ በጣም ሰፊ ነው። የተወሰኑት ነገሮች እንዳነሳውል ጥልቀቱ በጣም ሰፊ ነው። ስለዚህ የኃይለማርያምና ሮማን ፋውንዴሽን ምናልባትም በዚህ ስራ ውስጥ አንድ ትልቅ መሰረት እየጣለን የሚል እምነት አለ። ብቻውን ገፍቶ ሊጨርስ የሚችለው ነገር አይደለም። ነገር ግን በየደረጃ ይህ ችግር ምን ያህል ሰፍቶ ህዝባችን እየጎዳ ነው የሚለው ቢያንስ ከራሱ ማድረግ የሚገባው ነገር እያደረገ በሌላ መልኩ ደግሞ የችግሩን ስፋት ለሚመለከታቸው አካላቶች በግንዛቤም በሌሎች መልኩም እየገለጸ ስለሆነ ይሄ ትልቅ መሰረት ይጥላል ብዬ አስባለሁ።